በአሜሪካ ዋሽንግተን ከ3000 በላይ እስረኞች በስህተት ከማረሚያ ቤት እንዲወጡ መደረጉ ተገለጸ። እንደ አውሮፓውያኑ አቆጣጠር ከ2002 ወዲህ ነው እስረኞቹ የእስር ጊዜያቸውን ሳያጠናቅቁ የተለቀቁት። 3100 የሚሆኑ እስረኞች ከማረሚያ ቤት መውጫ ጊዜም የተሳሳተ ሆኖ ተገኝቷል። በ2012 ልጃቸው ከማረሚያ መውጣት ከነበረበት ጊዜ ቀደም ብሎ የተፈታባቸው ወላጆች ጉዳዩን በመጠቆማቸው ነው በጉዳዩ ላይ ምርመራ ሲካሄድ ቆይቶ ከአትላንት በስቲያ መግለጫ የተሰጠው። በዚህ ወቅት ችግሩ የተፈጠረው የእስረኞችን ማህደር በያዘው ኮምፒውተር ሶፍትዌር ምክንያት መሆኑ ተጠቅሷል። አብዛኛዎቹ እስረኞች ከማረሚያ ቤት ከመውጫ ጊዜያቸው 100 ቀናት አስቀድሞ መውጣታቸውም ተመልክቷል። በሀገሪቱ ከፍተኛ ፍርድ ቤት ህግ መሰረት እነዚህ እስረኞች በድጋሚ ወደ እስር ቤት አይመለሱም። ይሁን እንጂ እስካሁን 7 ከተወሰነባቸው የእስር ጊዜ አስቀድሞ የተለቀቁ ግለሰቦች በድጋሚ ወደ እስር ቤት እንደሚገቡ ባለስልጣናቱ ተናግረዋል። ከነዚህም ውስጥ 5ቱ በድጋሚ ታስረዋል። ከኮምፒውተር ሶፍትዌር ጋር ተያይዞ የተፈጠረው ችግርም እስከ ቀጣዩ ጥር ወር እንደሚስተካከልና 2 ልምድ ያላቸው ዳኞችም ችግሩ እስካሁን እልባት እንዴት አላገኘም ለሚለው ጉዳይ ገለልተኛ ማጣራት ያደርጋሉ ተብሏል።